Selam selam temelkaçoğuz. Çahun wada wannaw event driven programming, Windows programming, wem Windows form tabulu wada mitarro application engabalen maletnu. Event driven programming malet yihona dirgit sifetsam emisserra sira masrat emichil software maletnu. Wem demo program maletnu. Sira sif. Lemisale event menilacho min mouse click lihon ichilal, mouse hover lihon ichilal. Touch lihon ichilal. Yihona text siqayer lihon ichilal. Innezi negoroch event enilachuwalen. Lezza no event driven programming yetawalo. Selezi and dirgit sidderek dirgitu sifatsam response malis imelisilenal systemu. Selezi indezi aynet applicationoch event driven application ibalalu maletnu. Esti innesra sample button litteqam. ለሳምፕሉ በተን ድራግ አረኩኝ ቴክ ላስተካክላ ሳማምረው ቴክስቱን ቴስት በተን ልበለው ፎንቱን ላስተካክለው የበተኑ ፎንት ማለት ነው ፎንቱን እዚህ ጋር ቦልድ 11 12 ላርገው ቴስት እንዲ ዲዛይን አረኩት አንድ ሌብል ልጨምርበት ሌብል እዚህ ጋር ሌብሉንም ላስተካክለው ፎንቱን ነው ማስተካክለው ቫልዩ ተቀመለው ስለዚህ ቦልድ 12 እንዲላርክ ይሄ ሌብል ነው ኔሙ ማለት ነው አሁን ኔማቸውን እንያዝ መጀመሪያ ኔም ግዴታ ነው ኮድ ለማረክ ኮድ ላይ የኮንቴነር የዚህ የነ ኮምፖነንቶቹ ኔም ማወቅ አለበት እንደ አይዲ ወይም እንደ ቫሪያብል ነው ስለዚህ ቴስት ሚለውን በተን ክሊክ አድርጌ ላይ ሲወጣ ኔም በተንቱ ነው የሚለው ስሙ ስለዚህ ይሄን btn test ልበለው ብዙ ጊዜ ለበተኖች btn ተብሎ ቢሰጥ ይመከራል ኮንቬንሽን ነው ግዴታ አይደለም ይመከራል ለሌብሎች ደግሞ lbl አሁን label 1 default ነው lbl test lbl ለtext box txt ለሌሎችም ነገሮች እንደዛ ያለ ይሄዳል ስለዚህ ለምሳሌ ይሄንን button click ሳረገው ይሄንን ቴክስት እንዲቀየር ላድርገው ስሙን እንዳትረሱ የዚህ በተን ስም btn text test ነው የሌብሉ ደግሞ lbl test ነው እንደምታዩት properties window select እንደተደረገው control አይነት ይቀያየራል ለምሳሌ ፎርሙን select ሳረግ እዚህ ጋር ይታያቻል ይቀያየራል ይሄንን select ሳረግ ይቀየራል ይሄ ሳረግ ይቀየራል ይሄ ሳረግ ይቀየራል እዚህ property window select ከተደረገው control ጋር ነው የሚንቀሳቀሰው ማለት ነው change ያረጋል ወዲያው ስለዚህ አሁን ኢቨንቶችን ለማግኘት properties window ላይ እዚህ ጋር events ሚል አለ አያችሁት እዚች ጋር events ሚል አለ እዚህ ጋር በገባ ሁሉም ይሄ በተን ሰፖርት የሚያረጋቸው events ማውዝ ሆቨር ማውዙን ለምሳሌ እንዲስና አስከድበት ክሊክ ሊሆን ይችላል በተን ኢንተር ሲደረግ ሊሆን ይችላል leave key up key press key press ሲደረግ የሆነ key specify ተደረገ key press ሲደረግ የሆነ ስራ ማለት ነው click ደግሞ በተኑ click ሲደረግ የሆነ ነገር ስራ አለኝ ማለት ነው ስለዚህ eventዎች እዚህ ጋር አሉ እመርጣለሁ መፈልገው event አሁን የፈለኩት event test ሚለው በተን ላይ click ሳረግበት የሆነ ስራ እንዲሰራ ነው መፈልገው ስለዚህ እዚህ ጋር መጥቼ click ሚለው event መርጬ double click አረጋለሁ ወደ ኮዱ ይወስደኛል ማለት ነው directly አሁን ኮዱ ላይ ነው ያለሁት የማን ኮድ የwindows form 1 ኮድ ውስጥ ነው ያለሁት windows form 1 ኮድ ውስጥ ምን አለ windows forms app ይሄ የፕሮጀክቱ ስም ነው namespace ነው የክላሱ ስም form 1 extends ወይ inherits form ይላል form የሚባለው ሁሉም ፎርሞች ሊኖራቸው የሚገባ ፕሮፐርቲ የሚይዝ ፎርም ማለት ነው ስለዚህ ይሄኛው ከሱ ላይ ኢንሄሪት አርጎ ፎርም 1 የሚባለው ይዛል ከዛ እዚህ ጋር ፎርም 1 ሜተድ አለ ኢኒሻላይዝ ኮምፖነንትስ ሚል ሜተድ አለ ቅድም ከዚህ በፊት የምታስተዋውሱ ከሆነ ቪዲዮ ላይ ኮድ ስናይ የዲዛይነሩን ኮድ እዚህ ሶሉሽን ኤክስፕሎረር ላይ ገብተን ስናይ ይሄ ኮድ እዚህ ጋር አይተን ነበር ሶሪ ሶሉሽን ኤክስፕሎረር ዲዛይነር designer.css ላይ
መጣን አይተን ነበር ኮዶችን ለምሳሌ ኢኒሻላይዝ ኮምፖነንትስ ሚለው ሲጠራ ነው ስራውን የሚሰራው በእያቹ ነበር ይሄ አሁን የዲዛይኖቹ ኮዶች ናቸው ስለዚህ ኢኒሻላይዝ ኮምፖነንት ማለት እዚህ ጋር ያየነው ኢኒሻላይዝ ኮምፖነንት ይሄው እየተጠራ ነው ይሄ ኮል ነው ሜተድ ኮል ይባላል ማለት ነው ሜተድ ኮል ወይም ፈንክሽን ኮል ይባላል ስለዚህ እነዛን ስራዎች እዛ ጋር ብዙ ኮድ ያያዘውን ሜተድ እየጠራው ነው ማለት ነው ስለዚህ እዛ ኮድ እነዛ ኮዶች እዚህ ጋር እንዳሉ ነው አሲዩም የሚደረገው ምክንያቱም ጠርቶታል ስለዚህ እነዛ ኮዶች እዚህ ጋር እንዳሉ አሲዩም እናረጋለን ማለት ነው ወደ ቦታው ለመሄድ ከፈለግን ወይም አክቹዋል ኮዱ ወዴት እንዳለ ለመሄድ ከፈለግን ራይት ክሊክ አድርገን ጎ ቱ ዴፊኒሽን እንለዋለን ዴፊኒሽኑ ጋር ስንመጣ ያያችሁት እንዳለ btn text test የሚለው ዲዛይን ስናረግ ራሱ ኮድ ይጽፈለ እሱን አንጥቶት እዚህ ጋር አለን ሁሉም ኮዶች የኮንትሮሎቹ ኮዶች የሌብሉም ሊሆን ይችላል የፎርም ዋንም የበተኑ btn test lbl test ሁሉም ነገሮች ከነ ፕሮፐርቲያቸው አሉ ማለት ነው ስለዚህ ፕሮፐርቲ ዊንዶውስ ጋር ገብተን ኢቨንት የሚለው ጋር ክሊክ ቢለው መረጥን ወይም ደግሞ ደብል ክሊክ እዚው ላይ ዲዛይነሩ ላይ ደብል ክሊክ ብናረግበት ወደዛ ኮድ ይወስድ btn click ሚባል ሜተድ አለ btn click method ሁለት ፓራሜትሮች አሉት ይሄ ፈንክሽኖች ፓራሜትር ይቀበላሉ ወይም ደግሞ የሥራው አይነት ለሥራው የሚፈልጉት ግብአቶችን ይቀበላሉ ማለት ነው ስለዚህ የመጀመሪያው object sender ይባላል object sender ማለት ከየትኛው control ነው የሚነሳው event ከየትኛው control ነው የሚመጣው ነው የሚለው ስለዚህ የኛ ኢቨንት ከየትኛው ኮንትሮል ነው የሚመጣው ከበተን ነው ይሄንን በተን አይደል የመረጥነው ከሱ በተን ነው የሚመጣው በተን ነው ከዛ ምን አይነት ኢቨንት ብዙ አይነት ኢቨንት አለ ብያቸዋለሁ ማውዝ ክሊክ ማውዝ ሆቨር ኪ ፕሬስ ኪ አፕ ምናምን በጣም ብዙ ኢቨንቶች ናቸው አሉት ምን አይነት ኢቨንት ነው የምንፈልገው ሚለውን ደግሞ እዚህ ላይ አስቀምጣለሁ ማለት ነው ኢቨንት አርግስ ወይም የኢቨንት አርጊመንት ይባላል ስለዚህ አሁን እኛ የምንፈልገው ክሊክ ኢቨንት ነው ማለት ነው ስለዚህ ክሊክ ኢቨንት ነው የሚይዘው ማን በተን ነው የሚይዘው ይሄንን ቼክ ለማድረግ ሜሴጅ ቦክስ ላይ ቼክ ማድረግ እንችላለን ለዚህ ቪዲዮ ግን እንለፈው ስለዚህ ይሄንን ክሊክ ስናረግ ምንድነው የምንፈልገው የዚህ ቴክስት ቫልዩ ይቀየር ነው የምንለው ስለዚህ ምን ክሊክ ስናረገው በተኑ ምንፈልጋቸው ስራዎች ምን ውስጥ እንጽፋለን እዚህ ውስጥ እንጽፋለን ማለት ነው እዚህ ውስጥ ምን እንልባል ለምሳሌ lbl አስተዋወሳችሁ lbl test መጣ ራሱ lbl test .text is equal to text after clicking the button ብለው ይሄ ቴክስት ምን ይሆናል ይሄን ክሊክ ሳረግ ይሄ ቴክስት ይቀየራል ማለት ነው ራን ላርገው እስቲ እዚህ ጋር መጣን ስታርት ማረግ ነው እንደተለመደው ራን አረኩት ስለዚህ የኛ ፕሮጀክት ይሄ ነው ማለት ነው በቃ ይሄንን አፕሊኬሽን ነው የሰራነው አየ ሚኒማይዝ ካረኩት ይወርዳል ታች ማክሲማይዝ ማረግ ይችላል ማክሲማይዝ አረኩት ሚኒማ ማክሲማይዜሽኑን ላጥፋው ክሎዝ ካረኩት ይጣፋል ስለዚህ አሁን ቴስት ሚለው በተልንካ ስነካው አያችሁ ቴክስት አፍተር ክሊኪንግ የሚለው መጣልን ማለት ነው ይሄ ፎርም ዊንዶውስ ፎርም ነው ኢቨንት አለው ምን አይነት ኢቨንት ክሊክ ኢቨንት ማንን ላይ ክሊክ ኢቨንቱ ማን ላይ ነው አፒር የሆነው በተን ላይ በተኑ ሲነካ ማንን ቀየረ ቴክስታችንን ቀየረ ማለት ነው ይሄ ነበር ለዛሬ ቪዲዮ ነበረው ተመልካቾች በዚህ ቪዲዮ ክሊክ ኢቨንትን አይተናል በኔክስት የተለያዩ ኢቨንቶችን እናያለን ያላችሁን አስተያየት ኮሜንት ላይ ጻፉ ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ ባይ ባይ Ciao.